ያለሽ በሀገሩ ከኔናንቺ በቀርም እንደማን ነበሩ ከኔናንቺ በቀር እንደማን ነበሩ ዛፍላ ፍርሆነንም ስንመካከርም ከቶነ ማን ሰሙ ስንነጋገርም ከቶነ ማን ሰሙ ስንነጋገርም ናንቲነንም የፍቅር ጀግኖቹ እነማን ነበሩ ፊት ከዘመኖቹ ምንስ ግልጽ ቢሆንም ጊዜና ዘመኑ ፍቅራችን ተጋልጦ ምነው መመንመኑ ፍቅራችን ተጋልጦ ምነው መመንመኑ እንደማን ነበሩ ዛፍላ ሲሆነንም ስንመካከርም ከቶነማን ሰሙ ስንነጋገርም ከቶነማን ሰሙ ስንነጋገርም ተረስቶሽ እንደሆንም ላጫውትሽ አንድ ጊዜም እነማን ነበሩ እስቲ በዚያን ጊዜም ዓለም ሳይሰለጥንም ጊዜው ሳይሻሻል የሰራንም ሁሉ እንዴት ይረሳሻል የሰራንም ሁሉ እንዴት ይረሳሻል ኧረ በከተማው ጭራሽ በሀገሩ ከኔናንቺ በቀር እነማን ነበሩ ከኔናንቺ በቀር እነማን ነበሩ ዛፍላ ስንሆነንም ስንመካከርም ከቶነማን ሰሙ ስንነጋገርም ከቶነማን ሰሙ ስንነጋገርም ተረስቶሽ እንደሆንም ላጫውትሽ አንድ ጊዜም እነማን ነበሩ እስቲ በዚያን ጊዜም ዓለም ሳይሰለጥንም ጊዜው ሳይሻሻል የሰራንም ሁሉ እንዴት ይረሳሻል የሰራንም ሁሉ እንዴት ይረሳሻል ከተማው ጭራሽ በሀገሩ ከኔናንቺ በቀር እነማን ነበሩ ከኔናንቺ በቀር እነማን ነበሩ ዛፍላ ሲሆነንም ስንመካከርም ከቶነማን ሰሙ ስንነጋገርም ከቶነማን ሰሙ ስንነጋገርም ከቶነማን ሰሙ ስንነጋገርም ከቶነማን ሰሙ ስንነጋገርም